سلام سلام ود يا زي سيكريت ترينينج انستيتيوت بيت سابوچ انديت ناچو سلام ناچوي تامرات نين ሁላችሁም በያላችሁበት ሰላማችሁ ይብዛ ዛሬ እንግዲህ ግሬድ 12 ኬሚስትሪ ዩኒት 2 ኤሌክትሮ ኬሚስትሪ ፓርት 1 ይዤላችሁ መጥቻለሁ ቪዲዮውን እንደምትወዱ ተስፋ አረጋለሁ ቪዲዮአችን ከተመቻችሁ ቀጣዩ ፓርት ደግሞ ተለው ይለቀቅልን የምትሉ ላይክ ሼር ሰብስክራይብ በማድረግ እንድታበረታቱን እንድትጠብቁን ጠይቃለሁ እንግዲህ ቀጥታ ወደ ዛሬው ትምርቴ የምገባ ይሆናል ማለት ነው እንግዲህ በመጀመሪያ የምናየው ተማሪዎች ኦክሲዴሽን ሪዳክሽን ኦር ሪዶክስ ሪአክሽን አሁን እዚህ ጋር ኦክሲዴሽን ሪዳክሽን ወይ ደግሞ ሪዶክስ ሪአክሽን የሚለውን ከማየታችን በፊት ኦክሲዴሽን ራሱ ምን ማለት ነው ሪዳክሽን ራሱ ምን ማለት ነው የሚለውን ለየብቻ እናያለን ማለት ነው ስለዚህ በመጀመሪያ የምናየው ኦክሲዴሽንን ነው ኦክሲዴሽን ማለት ምንድን ነው ምን አይነት ፕሮሰስን ነው ኦክሲዴሽን ብለን የምንጠራው የሚለውን እናያለን እንግዲህ ኦክሲዴሽን ዲፊኒሽኑን ስናይ በሁለት መንገድ ነው ኦክሲዴሽን ኤርሊ ዲፊኒሽን አለው ድሮ ኦሪጂናሊ ኦክሲዴሽን የሚለው ቃል ሲፈጠር ለምን አይነት ሪአክሽኖች ነበር ፕሮሰስ ወይ ተሰጠው ኦክሲዴሽን የሚለው ቃል የተሰጠው ኤርሊ ዲፊኒሽኑን እናያለን እንዲሁም ደግሞ ሪሰንት የሆነው ዲፊኒሽንስ ወይ ሪሰንት ወይ ደግሞ ሞደርን ዲፊኒሽኑስ ምንድነው የሚለውን እናያለን ማለት ነው እንግዲህ ከኤርሊ ዲፊኒሽኑን ጀምር ኦሪጂናሊ ወይ ደግሞ ያን ኦክሲዴሽን የሚለው ቃል ሲመጣ የትኞቹን አይነት ሪአክሽኖቹን ነበር የሚወክለው የሚለውን እንይ ዘ ተርም ኦክሲዴሽን ዋዝ ኦሪጂናሊ ዲፋይንድ ኢን ተርምስ ኦፍ አዲንግ ኦፍ ኦክሲጅን ቱ አ ኮምፓውንድ ነው ኦሪጂናል ዲፊኒሽኑ የኦክሲዴሽን በፊት ኤርሊ ዲፊኒሽኑ ማለት ነው በሆነ ኮምፓውንድ ላይ ኦክሲጅንን የምንጨምርበት ሂደት ወይ ደግሞ ፕሮሰሱን ኦክሲዴሽን ብለን እንጠራዋለን የሆነ ሰብስታንስ አለ የሆነ ኤቢ የሚባል ኮምፓውንድ አለ እዚህ ኮምፓውንድ ላይ ኦክሲጅንን አድ የምናረግበት ሂደት ምን ይባላል ኦክሲዴሽን ተብሎ ይጠራ ነበር ከዛም በተጨማሪ ኤርሊ ዲፊኒሽኑ የኦክሲዴሽን ምን ነበር ከሆነ ኮምፓውንድ ላይ ሃይድሮጂንን ሪሙቭ የምናረግበት ሂደት ወይ ደግሞ ፕሮሰስም ጭምር ኦክሲዴሽን ተብሎ ይጠራ ነበር ማለት ነው እሺ አሁን ላይ እንግዲህ ይሄ የበፊቱ ኦሪጂናል ዲፊኒሽኑ የኦክሲዴሽን ስኮፑ በጣም ጠባብ ነው ምክንያቱም አንደኛ በሆነ ኮምፓውንድ ላይ ኦክሲጅንን ለምንጨምርበት ሪአክሽኖች ብቻ ነበር የምንጠቀመው ከዛ በተጨማሪ ከሃይድሮጂንን ከሆነ ኮምፓውንድ ላይ ሃይድሮጂንን ሪሙቭ የምናረግበት ሂደት ነበር ኦክሲዴሽን ብለን የምንጠራው however nowadays it has a broader meaning that includes a reaction involving not only oxygen እንግዲህ ይሄ recent የሆነ definition ወይ ደግሞ modern የሆነው የኦክሲዴሽን definition broader ሆኖ ነው የመጣብያቸዋለው ሰፋ ያለ meaning ነው ያለው ብዙ ሪአክሽኖችን ያካተተ ነው ያ ማለት በበፊት ጊዜ only oxygen ነበር ወይ ደግሞ ከሆነ ኮምፓውንድ ሃይድሮጂን ሪሙቭ ለምናረግበት ነገር ነበር ኦክሲዴሽን የሚለውን ተርም የምንሰጠው አሁን ላይ ግን ከነዚህ በተጨማሪም ሌሎች ሪአክሽኖችንም አካቶ ሰፋ ብሎ ነው የመጣው ማለት ነው ስለዚህ እስቲ ሪሰንት ዲፊኒሽኑ ምንድነው የሚለውን እንይ ኦክሲዴሽን ኢዝ አ ፕሮሰስ ኢን ዊች አን አተም ኦር ኤሌመንት ሉዝስ አን ኤሌክትሮን አሁን ላይ ናውዴይ ኦክሲዴሽን የሚለውን ተርም የምንጠቀመው ለምን አይነት ፕሮሰስ ነው አንድ ኤሌመንት ወይ ደግሞ አተም ኤሌክትሮንን ሉዝ የሚያረግበትን ሂደቱን ነው ፕሮሰሱን ነው ኦክሲዴሽን ብለን የምንጠራው ማለት ነው ኤሌመንቱ ኦክሲጅን ይሁን ሌላም ይሁን ኮንሲደር የምናረጋው እዚህ ጋር ኤሌመንቱ ኤሌክትሮንን ሉዝ አርጓል ወይ ነው ኤሌመንቱ ሉዝ ካረገ ያን ሂደቱን ኤሌመንቱ ኤሌክትሮንን ሉዝ ያረገበትን ሂደት ወይ ደግሞ ፕሮሰሱን ኦክሲዴሽን ብለን እንጠራዋለን therefore increase its oxidation number አንድ ኤሌመንት ወይ ደግሞ አንድ አተም ኤሌክትሮንን ሉዝ አረገ ማለት ኦክሲዴሽን ነምበሩ ኢንክሪዝ አረገ ማለት ነው አሁን እዚህ ጋር ኦክሲዴሽን ነምበር ምንድነው ልትሉቻችሁ ግራንድ አይጋባችሁ በኋላ ያሳያችኋል እስቲ ግን እዚህ ጋር ለምሳሌ ሶዲየም አይን አለ እንበል እንደዚህ ሳይሆን ለምሳሌ ሶዲየም አለ እዚህ ጋር ይሄ ሶዲየም አንድ ኤሌክትሮንን ሉዝ አረገ እንበል አንድ ኤሌክትሮን ሉዝ አረገ እንበል አሁን ይሄ ሶዲየም እቺን ኤሌክትሮን ሉዝ ያረገበትን ሂደት ወይ ደግሞ ፕሮሰሱን ኦክሲዴሽን ብለን እንጠራዋለን ሶ አንድ ኤሌመንት ደግሞ ኤሌክትሮን ሉዝ ሲያረግ ኦክሲዴሽን ነምበሩ ኢንክሪዝ አረገ ብለን አይደል አሁን እዚህ ጋር የሶዲየም ኦክሲዴሽን ነምበር 0 ነው አሁን እዚህ ጋር እንዴት 0 ሆነ ለምን እንደው 0 ያልከው እንዳትሉ በኋላ
هجونا سايا شوالو باتي كل مالتنا لمن زيرون دهون ازيغا دمو plus one نو كاشار جوغار كولو هم غران دايغا باتشو بوهالا رولوش سلان لسونج امراسا يتشوالو اهم ازيغا زيرون نبار ازيغا plus one نبار سلزي يسوديم oxidation نبار كزيرو ودا plus one increaseار غوال اندلال اياتشو سلزي and element كل كيزي oxidized عدر غوال مالت electron loser غوال مالت سو يا element electron loser اغا مادر مو oxidation نبارو increaseار غوال مالت እነዚህ ሁሌ አብረው ማይለያዩ ነገሮች ናቸው እሺ አሁን ምን አለ ስለ ኦክሲዴሽን ነምበር ሲነሳ ብዙ ተማሪዎች ከቫላንሲ ጋር ያመሳስሉታል ኦክሲዴሽን ነምበርን ከቫላንስ ነምበር ጋር የማመሳሰል ሂደት አለ ምክንያቱም ለምሳሌ ሶዲየም ክሎራይድ ውስጥ የሶዲየም ኦክሲዴሽን ነምበር plus 1 ነው የክሎራይድ ደግሞ minus 1 ነው እንዲሁም በሌሎች ውስጥም ኦክሲዴሽን ነምበርን ከቫላንሲ ጋር የማመሳሰል ነገር አለ ነገር ግን በተወሰነ መልኩ ሪሌትድ ቢሆኑ በመሐከላቸው ግን ስላይት ዲፈረንት የሆነ ኮንሰፕት አለ ኤግዛክትሊ ዘ ሴም ናቸው ልንል አንችልም ኦክሲዴሽን ነምበር የምንለው ወይ ደግሞ ኦክሲዴሽን ነምበር ማለት በሌላ አጠራሩ ኦክሲዴሽን ስቴት ተብሎ ይታወቃል ኦክሲዴሽን ነምበር مالت also known as oxidation state مالت نو is a concept in a chemistry used to represent the apparent charge of atom in a compound or anion oxidation number ወይ ደግሞ oxidation state ብለን የምንጠራው ምንድነው በአንድ compound ውስጥ ወይ ደግሞ ion ውስጥ በዚህ compound ውስጥ ያሉ elementsዎች ወይ ደግሞ ስላሉ elementsዎች ቻርጃቸው ነው ያወራን ያለ ነው ማለት ነው ለምሳሌ ሶዲየም ክሎራይድ ስንል ይሄ ኮምፓውንድ ነው ሶ በዚህ ኮምፓውንድ ውስጥ የሶዲየም ቻርጅ ስንት ነው ማለት ኦክሲዴሽን ነምበሩ ስንት ነው ያላችሁ ነው ማለት ነው ሌላው ደግሞ በዚህ ሶዲየም ክሎራይድ በሚባለው ኮምፓውንድ ውስጥ የክሎራይድ አየን ስንት ነው ቻርጁ ስንት ነው ስለ አፓረንት ቻርጁ ነው ማለት ነው ኦክሲዴሽን ነምበር በኮምፓውንድ ውስጥ ያለው ኤሌመንት ቻርጁ ስንት ነው ያላችሁ ከሆነ ኦክሲዴሽን ነምበሩ ስንት ነው ያላችሁ ነው ማለት ቫላንሲ ግን ቫላንሲ ስትሉ ግን ቫላንሲ ሪፈር የሚያደርገው ስለምንድን ነው ሪፈርስ ቱ ዘ ነምበር ኦፍ ቦንድስ አናተም ካን ፎርም ዊዝ አዘር አተም ቱ አቺቭ ስቴብል ኤሌክትሮን ኮንፊግሬሽን ቫላንሲ ስትሉ ግን ሪፈር የሚያደርግላችሁ ምንድን ነው አንድ አተም ስቴብል የሆነ ኤሌክትሮን ኮንፊግሬሽን እንዲኖረው የሚፈጥረው ነምበር ኦፍ ቦንድ ነው ሪፈር የሚያደርግልን ስለዚህ ቫላንሲ እና ኦክሲዴሽን ነምበር ዘሴም አይደሉም ማለት ነው ይሄኛው በኮምፓውንድ ውስጥ የኤሌመንቱ ቻርጅ ስንት ነው የሚለውን ነው የሚወክልልን ይሄ ደግሞ ኤሌክትሮን ስቴብል ኤሌክትሮን ኮንፊግሬሽን እንዲኖረው ፎርም የሚያደርገው ነምበር ኦፍ ቦንድ ነው ሪፈር የሚያደርግልን ሶ ቫላንሲ ኢዝ ሞር አባውት ሃው ኤሌመንት ቲፒካሊ ፎርም ቦንድ ስለዚህ ቫላንሲ ሞር የሚያወራው ስለ አንድ ኤሌመንት typically forms ለሚያረጋው bond ነው ማለት ነው while oxidation number ግን is a specific numerical value assigned to an atom in a compound based on the rule ህጎች አሉ በነዛ ህጎች ላይ depend ሆነን አንድ አተም በሆነ compound ውስጥ assigned ስለሚደረግለት apparent charge ነው ወይ ደግሞ assigned ስለሚደረግለት numerical የሆነ value ነው ማለት ነው numerical value ቁጥራዊ value ማለት ነው ቁጥር የሆነ ነገር ስለዚህ oxidation number እና valency ልዩነታቸው እነዚህ ናቸው እሺ አሁን ኦክሲዴሽን ሪሰንት ዲፊኒሽኑን እንዲሁም ደግሞ ሞደርን ዲፊኒሽኑን አይተናል ሪዳክሽንስ ኤርሊ ዲፊኒሽኑ ምን ይመስላል ወይ ደግሞ ኦሪጅናል ዲፊኒሽኑ ምን ይመስላል የሚለውን አብረን እናያለን ሪዳክሽን ሞደርን ዲፊኒሽኑ ደግሞ ምን ይመስላል ይሄ አሁን ሪሰንት ላይ ምን እንጠቀመው ሪዳክሽን ምንድነው የሚለውን እናያለን በመጀመሪያ የምናየው ኦሪጅናል ዲፊኒሽኑ ወይ ደግሞ ኤርሊ ዲፊኒሽኑን ነው The term reduction was originally used to describe the production of metal from anion. ይሄ reduction የሚለው term originally describe የሚያደርግልን ወይ ደግሞ early definition ምን ነበረ? ከኦሮች ላይ metalን produce የምናደርግበትን ሂደት ነው ወይ ደግሞ processን ነው reduction ብለን የምንጠራው። ምክንያቱም ኦሮችን በመጠቀም ኦሮች impure ናቸው ከዚህ ኦር ውስጥ ከኦሮች ውስጥ የምንፈልገውን ሜታል ሪዲዩስድ አድርገን ነው ይሄን ኦር ሪዲዩስድ አድርገን ነው የምንፈልገውን ሜታል እናገኘው የምንፈልገውን ሜታል ፕሮዲዩስ እናደርገው ስለዚህ ከወይ ደግሞ ኦሮቹን ተጠቅመን የምንፈልገውን ሜታል ፕሮዲዩስ
የምናረግበትን ሂደት ፕሮሰሱን ሪዳክሽን ብለን እንጠራዋለን። ከዛን በተጨማሪ ደግሞ የሆነ ኮምፓውንድ ላይ ለምሳሌ ኤ ቢ የሚባል ኮምፓውንድ ላይ ሃይድሮጂንን የምንጨምር ከሆነ ይሄን እንደዚህ አይነት ሪአክሽኖችም ሪዳክሽን ተብለው ይጠሩ ነበር። የቅድሞ ኦክሲዴሽን አይታችሁ ከሆነ የሆነ ኮምፓውንድ ላይ ኦክሲጂንን ስትጨምሩ አድ ስታደርጉበት ነበር ያን ፕሮሰስ ኦክሲዴሽን የምትሉት። አሁን ደግሞ በዚህ በሪአክሽን ጊዜ ደግሞ ኦክሲጂን ሳይሆን የሆነ ኮምፓውንድ ላይ ሃይድሮጂን በምትጨምሩበት ጊዜ ሂደቱን ወይም ፕሮሰሱን ሪዳክሽን ተብሎ ይጠራ ነበር ማለት ነው። ናው ኤዴይ ግን ይሄ ሪዳክሽን የሚለው ሞዲፋይድ ሆኖ ስሩ ታይም ሌሎች ሪአክሽኖችንም ኢንክሉድ አድርጎ መጥቷል ማለት ነው። እስቲ አሁን ካረንት ዲፊኒሽን ምን ይመስላል የሚለው እንዴ። ሪዳክሽን ኢዝ ኤ ፕሮሰስ ኢን ዊች አን አተም ጌን አን ኤሌክትሮን። ይሄ ካረንት ዲፊኒሽኑ ወይ ደግሞ ሞደርን ዲፊኒሽኑ ይሄ ነው ማለት ነው። አሁን ላይ የሪዳክሽን ዲፊኒሽን ምን ማለት ነው? አተሞች ወይ ደግሞ ኤሌመንቶች ኤሌክትሮንን ጌን የሚያረጉበት ሂደት ወይ ደግሞ ፕሮሰስ ሪዳክሽን ተብሎ ይጠራል። አሁን ቅድም አይታችኋል ሶዲየም ኤሌክትሮንን ሉዝ የሚያደርግበትን ፕሮሰስ ኦክሲዴሽን ብለን ጠርተነዋል። አሁን ደግሞ የሆነ ኤሌመንት ኤሌክትሮንን ጌን የሚያደርግበትን ሂደት ደግሞ ሪዳክሽን ብለን እንጠራዋለን ማለት ነው። ለምሳሌ ክሎሪን ወይ ደግሞ ራሱ ሶዲየም አየን ነበረ። ይሄ ሶዲየም አየን አንድ ኤሌክትሮን ጌን አረገ ብንል ምንድን ነው የሚፈጠረው? ሶዲየም ይፈጠራል። ሶ ይሄ ሶዲየም አየን ኤሌክትሮንን እቺን ኤሌክትሮን ጌን ያደረገበትን ሂደት ወይ ደግሞ ፕሮሰስ ሪዳክሽን ብለን እንጠራዋለን። ሶ ዜርፎር ዲክሪዝ ኢትስ ኦክሲዴሽን ነምበር። ሶ በሪዳክሽን ጊዜ ወይ ደግሞ በሪዳክሽን ጊዜ ስላችሁ የሆነ ኤሌመንት ኤሌክትሮን ጌን እያደረገ ነው ማለት ነው። ሶ የሆነ ኤሌመንት ኤሌክትሮን ጌን አደረገ ማለት ኦክሲዴሽን ነምበሩ ሁልጊዜ ዲክሪዝ እያደረገ ነው ማለት ነው። ዲክሪዝ አደረገ ስንል ምን ማለት ነው? ለምሳሌ ሶዲየም እዚህ ጋር ኦክሲዴሽን ነምበሩ ስንት ነው? +1 አለ። እዚህ ጋርስ ፋይናሊ ስንት ሆነ? 0 ሆነ። 0 የሆነበት ምክንያት ምንድነው? ኤሌክትሮን ጌን ስላደረገ ነው። ስለዚህ ይሄ ሪአክሽን ሪዳክሽን ነው፣ ምክንያቱም ይሄ ኤሌመንት ኤሌክትሮን ጌን ስላደረገ። ሶ ኦክሲዴሽን ነምበሩ በሪዳክሽን ጊዜ ሁልጊዜ ዲክሪዝድ ነው፣ ከ+1 ወደ 0 ዲክሪዝ አደረገ። የቅድሙ ላይ ታችኋል ከአንድ ከዜሮ ወደ አንድ ነበር ኢንክሪዝ ያደረገ። ስለዚህ ልዩነቱን ማወቅ አለባችሁ ተማሪዎች። በሪዳክሽን ጊዜ ኦክሲዴሽን ነምበር ይቀንሳል፣ በኦክሲዴሽን ጊዜ ደግሞ ኦክሲዴሽን ነምበር ኢንክሪዝ ያደርጋል። እነዚህ ልዩነቶች ማወቅ አለባችሁ። ሌላው በሪዳክሽን ጊዜ አተም ኤሌክትሮን ጌን የሚያደርግበት ነው፣ በኦክሲዴሽን ጊዜ ደግሞ ኤሌክትሮን ሉዝ የሚደረግበት ነው ማለት ነው። እሺ ኖት ዛት ኦክሲዴሽን ኤንድ ሪዳክሽን ሪአክሽን አር ኦልዌይስ ኦከር ኢን ፔር። እንግዲህ ኦክሲዴሽን እና ሪዳክሽን ሪአክሽን ኦልዌይስ ኦከር የሚያደርጉት ኢምፔር ነው። ኢምፔር ነው ሲ ምን ማለት ነው? በአንድ በተሰጣችሁ ሪአክሽን ውስጥ ኦክሲዴሽን ኑሮ ሪዳክሽን የለም ማለት አንችልም። ኦክሲዴሽን ካለ ሪዳክሽን አለ፣ ሪዳክሽን ካለ ኦክሲዴሽን አለ ማለት ነው። ሁለቱም ኦልዌይስ ኢምፔር ነው ኤግዚስት የሚያደርጉት። ሲንስ ኦክሲዴሽን and reduction reaction cannot occur independently oxidation እና reduction independently occur ሊያረጉ አይችሉም። ስለዚህ impair ነው occur የሚያረጉት። ስለዚህ as a whole ምን እንላቸዋለን? oxidation እና reduction reactionን redox reaction ብለን እንጠራቸዋለን ማለት ነው። አንድ ላይ oxidation እና reduction አንድ ላይ ስንጠራቸው ምን ብለን መጥራት እንችላለን? redox reaction። ስለዚህ አንድ ሰው redox reaction ሲላችሁ ኦክሲዴሽን ሪዳክሽን ሪአክሽን እያላችሁ ነው ማለት ነው። ሪዶክስ የሚለው በውስጡ ሪዳክሽን አለ እንዲሁም ደግሞ ኦክሲዴሽን አለ፣ አንድ ላይ የያዘ ስም ነው ሪዶክስ የሚለው ራሱ። ሪ እና ኦክስ፣ ሪዳክሽን ኦክሲዴሽን እያለ ስለዚህ ሪዶክስ ሪአክሽን ብለን እንጠራቸዋለን። አሁን ለምሳሌ ይሄንን ሪአክሽን በምታዩበት ጊዜ አሁን እዚህ ጋር ይሄ ለምን ዜሮ ሆነ? ይሄ +1 ይሄ +2 ይሄ አያስጨንቃችሁ። ይህን አሳያችኋለሁ በኋላ ላይ። እዚህ ጋር እንድታቁ ፈልገው ግን ለምሳሌ እዚህ ጋር ኦክሲዴሽን አለ። ኦክሲዴሽን ይኸው እዚህ ጋር ዜሮ ነበር፣ እዚህ ጋር +2 ናል ኢንክሪዝ አድርጓል። ኦክሲዴሽን አለ ማለት ነው። አሁን ይሄ ኦክሲዴሽን ብቻ ኖሮ ሪዳክሽን ሪአክሽን የለም ማለት አንችልም። አለ፣ ምክንያቱም ይሄው እዚህ ጋር +1 ከ+1 ወደ ዜሮ ደግሞ ምን ሆኗል? ሬዲዩስድ አድርጓል ማለት ነው። ሬዲዩስድ አድርጓል። ስለዚህ ሁልጊዜ ኦክሲዴሽን ካለ ሪዳክሽን አለ። አሁን የቅድሙ እቺ ለምሳሌ ሶዲየም ፕላስ ኤሌክትሮን ጌን ሲያደርግ ሶዲየም ነው ብያችኋለሁ። አሁን ይሄ
redox reaction no malet anchilim. Little achilum. Inyao only oxidation bichanich. Only oxidation bichanich. Yan datan bichasilone malam. Eh, oxidation half reaction no mibala. Ndisyon dagmo. Ndisyon dagmo. Reduction half reaction no mibala. Inji. إنهم بتشاون oxidation نو ماله ثانچلون redox reaction نو ماله ثانچلون. إيشي؟ إن كاتل ليلاو تماريوش إنجدي يطلعيو chemical reaction وتشن بطلعيو نجاروش لاي depend هونن classify نارگاچوالن. أهوني من نايوگن chemical reaction وتشن based on electron transfer اچولاي depend بما هون بولتن كفلاچوالن. من بمالت non redox reaction ويدعمو redox reaction. Redox reaction مات oxidation reduction reaction مالتنو سلازي باند بتستاتشو chemical reaction است كاندواتم ودليلانيواتم electron transfer كالا redox reaction انلوالن بزا بتستاتشو chemical reaction است دمو منم مانت electron transfer كاليلا non redox reaction بلن انتراوالن مالتنو يعني reaction استي اني ياتشو سيلا يبتشا دمجمرا non redox reaction اني Non-redox reactions are a reaction that doesn't involve the transfer of electron from one species into another. Non-redox reaction የምንለው ምን አይነት reaction ነው ካላችሁ በዛ reaction ውስጥ በዛ በስጣችሁ chemical reaction ውስጥ ከአንዱ species ወደ ሌላኛው species electron transfer ማያረክ ከሆነ ያ reaction non-redox reaction ብለን እንጠራዋለን። ለምሳሌ ይሄን reaction ይዩ። ይሄ reaction non-redox reaction ነው። Non-redox reaction no malet, menem mainet electron transfer yellem yalneno. Kandu species, wadilanyo species. Estim niyo. Ahun, ehen minnagaw, oxidation numberu la yandandu assign bamarag no. So, ehe Ag plus 1 oxidation numberu, nitrate degmo, ahunem ehe nitrate hattak alay, minus 1 no, or la yandandum assign marag tila laj. E nitrogen ziga plus 5 no, يزيني أو أكسجين ماينس تونو. إيه إن ديت إن دهونا من المدايجان كاتشو. بارا سايا شوالو. So يسوديم دغمو بسوديم كلوريد يسوديم بلاس وانو. يكلوريد دغمو ماينس وانو. إيجي أون مزيجار بلاس وانو. كلوريد أون ماينس وانو. نيتريت زيجار بلاس وانو. نيتريت على زيجار. ستيل هي بلاس فايف نو. هي ماينس تونو. زيجار لتفقل سندي هون. Plus 1, ya nitrogen, zigan plus 5, ya oxygen minus 2. Ahun iyo. Zigar, Ag, oxidation number plus 1 ni nabbaro, zigan plus 1 no. Ya nitrogen plus 5 no, zingar ya nitrogen oxidation number plus 5 no. Zigan plus 5 no, zigan plus 5 no. Ya oxygen oxidation number zigan minus 2 no, zingar minus 2 no. Sodium plus 1 no zigar, zigan plus 1 no. Chloride zigar minus 1 no, zigar minus 1 no. Ag zigar plus 1 no, zinc plus 1 no. Minimum change yellam. Ya malat? Minimum change yellam malat. Kandu species, wadilanyo species, electron move alara gam malat. Minimum move alara gam malat. Selazi electron transfer yellam malat. So here reaction, non-redox reaction brendar ala. Selazi, bak allaru dagmo. عندي مسات اتش reaction non redox reaction مهون مثل يوبت عندي نو فاكتر reaction double displacement نو وينو all double displacement reaction وش non redox reaction وش سلو هونو مالت سلازي ان انت عند reaction non redox reaction نو لمالت double displacement نو وي reaction ملون ملايات نو كان انت متبقو so reaction double displacement reaction كو هنا non redox reaction نو مالت نو سلازي double displacement مهونو نس اندينت نو مناك او لتلو تساجو double displacement مهونو نمتاكوت هولات compound وش لمسالي AB plus CD react هادرگو CD plus EF يمي بال compound ميساتون كو هنا اندازي اينات reaction وش هول جيزي double displacement نمي بال double displacement يبالالو يعني كرتا زيگا هنيون يتلايا يادرگوت لمسا جي عرگوت هنن جي جي عرگوت هنن دمو كفل لگاچ مون چكري لن وانو كزيگار اندي لأي فلقين اهون AB ميبال compound هي compound نو عدن so compound نا compound react عرگو زيگان هولت يتلايا compound وچن يميساتون كهونا اندازي عينات reaction وچن
double displacement እንላለን አሁን ይሄን ይዩ ሁለት ኮምፓውንድ ናቸው AG እና ማን ናይትሬት AB ናቸው ማለት ነው ሶዲየም እዚህ ጋር ሶዲየም ክሎራይድ ይሄ ምንድነው ኮምፓውንድ ነው ኮምፓውንድ እና ኮምፓውንድ ነው ሪአክት ያደረገ ያለው ማለት ነው ስለዚህ ኮምፓውንድ እና ኮምፓውንድ ሪአክት አድርጎ ሁለት ደም ሁለት እና ከዛ በላይ የሆነ የተለያየ ኮምፓውንድ ከሰጡን ያ ደብል ዲስፕሌስመንት ይባላል ይሄንንም ይዩ ይሄም ደብል ዲስፕሌስመንት ነው እዚህ ጋር ሁለት ኮምፓውንድ ነው ያለው ኮምፓውንድ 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 እና ኮምፓውንድ ሪአክት አድርገው ሌላ ሁለት ኮምፓውንድ ነው የሰጡን ስለዚህ ደብል ዲስፕሌስመንት ነው ማለት ነው ይሄ ሶ ደብል ዲስፕሌስመንቶች በሙሉ ነን ሪዶክስ ሪአክሽን እሺ ሪዶክስ ሪአክሽንስ እንዴት ነው የምንለየው ሪዶክስ ሪአክሽን ማለት ደግሞ ሪዶክስ ሪአክሽን አለ ሪአክሽን ዛት ኢንቮልቭ ዘ ትራንስፈር ኦፍ ዋን ኦር ሞር ኤሌክትሮን ፍሮም ዋን ስፒሺስ ኢንቱ ዘአናዘር አናዘር ሪዶክስ ሪአክሽን ማለት ደግሞ ምን አይነት ሪአክሽን ነው ከአንዱ ስፒሺስ ወደ ሌላኛው ስፒሺስ ከአንድና ከዛ በላይ የሆነ ኤሌክትሮን ትራንስፈር የሚደረግ ከሆነ ያ ሪአክሽን ሪዶክስ ሪአክሽን ብለን እንጠራዋለን ማለት ነው ኢፍ ዜር ኢዝ አት ሊስት ዋን ፍሪ አተም ኦር ሞለኪዩል ኢዚየር ኦን ዘ ሪአክታንት ኦር ዘ ፕሮዳክት ሳይድ ዛት ሪአክሽን ኢዝ ሪዶክስ ሪአክሽን ይሄኛው አንድ ሪአክሽን ባይናችሁ አይታችሁ ኤሌክትሮን ትራንስፈሩን ሳታዩ ይሄ ሪአክሽን ሪዶክስ ሪአክሽን ወይስ ነን ሪዶክስ ሪአክሽን ብሎ ለመለየት የሚጠቅማችሁ ቴክኒክ ነው ስለዚህ አንድ ሪአክሽን በሪአክታንት ሳይድ አንድ ፍሪ አተም ወይ ደግሞ አንድ ፍሪ የሆነ ሞለኪዩል በሪአክታንት ሳይድ ወይ ደግሞ በፕሮዳክት ሳይድ ካለ ያ ሪአክሽን ሪዶክስ ሪአክሽን ነው ብላችሁ መለየት ትችላላችሁ ኤግዛምፕል ኦፍ ሪዶክስ ሪአክሽን ለምሳሌ ይሄ ሪዶክስ ሪአክሽን ነው እንዴ ይሄንን እንዴት አድርገህ ኤሌክትሮን ትራንስፈሩን ሳታይ ሪዶክስ ሪአክሽን አያችሁ ካላችሁ ይሄን ቴክኒክ ተጠቅሜላችኋለሁ ምክንያቱም ይሄ ሪአክሽን ስታይት አት ሊስት ዋን ፍሪ አተም አለ በዚህ ሳይድ ማን ነው ሶዲየም ክሎራይድ ሶዲየም እዚህ ጋር ብቻውን ነው ያለው ፍሪ አተም ነው ስለዚህ በሪአክታንት ወይ በፕሮዳክት ሳይድ ፍሪ አተም ካለ በቃ ያ ሪአክሽን ሪዶክስ ሪአክሽን ነው ያለ ምንም ጥርጥር እንደውም ሪአክሽን ከሶዲየም በተጨማሪ በፕሮዳክት ሳይድ ምን አለው ፍሪ ሞለኪዩል አለው ብቻውን ሌላ አንድ ሞለኪዩል ደግሞ አለ ግን እስቲ በሐሳቡ እንዴት ነው ካንድ ስፒሺስ ወይ ላስ ስፒሺስ ኤሌክትሮን ትራንስፈር ያደርገው የሚለውን እንይ ለምሳሌ 2 ሶዲየም አለ ፕላስ 2H2O 2 ሶዲየም ሃይድሮክሳይድ ፕላስ 2H2O አሁን የሶዲየም ኦክሲዴሽን ነምበር 0 ነው የሃይድሮጂን ፕላስ 1 ነው የዚህ ማይነስ 2 ነው አየ ኦክሲጂን ማይነስ 2 ነው እዚህ ጋር ደግሞ ሶዲየም ስንት ሆነ ፕላስ 1 ሆነ እዚህ ጋር ኦክሲጂን ማይነስ 2 ነው ይሄስ ፕላስ 1 ነው ሃይድሮጂን እዚህ ጋር 0 ነው አሁን እዩ ሶዲየም ኦክሲዴሽን ነምበሩ 0 ነው እዚህ ጋር እዚህ ጋርስ ፕላስ 1 ነው ከየት አመጣው ይሄን ኤሌክትሮን እዚህ ጋር ሃይድሮጂን ስንት ነበር ፕላስ 1 ነበረው እዚህ ጋር 0 ነበር ያ ማለት ሃይድሮጂን እዚህ ጋር አንድ ኤሌክትሮን ነበረው እቺ አንድ ኤሌክትሮን ለሶዲየም አሳልፎ ሰጥቶታል ማለት ነው ልክ አንድ ኤሌክትሮን ነበረችው ፕላስ 1 ማለት አንድ ኤሌክትሮን ሉዝ አርጓል ነው ሶ እቺ ኤሌክትሮን ለሶዲየም ሰጥቶታል ማለት ነው ልክ ሶዲየም ከሃይድሮጂን ሲቀበል ስንት ሆነ አንድ ሆነ ይሄ ደግሞ አንድ ነበረው አንድ ሲሰጥ ምን ሆነ እዚህ ጋር 0 ሆነ ስለዚህ ከሃይድሮጂን ወደ ሶዲየም ኤሌክትሮን ምን ተደርጓል ትራንስፈር ተደርጓል ማለት ነው ሶ ከአንድ ስፒሺስ ወደ ላኛው ስፒሺስ ኤሌክትሮን ትራንስፈር ካለ ያን ሪአክሽን ምን እንለዋለን ብለናል ሪዶክስ ሪአክሽን እንለዋለን ብለናል ስለዚህ ይሄ ሪዶክስ ሪአክሽን ነው ማለት ነው ይሄ ሪአክሽንም ሪዶክስ ሪአክሽን ነው ልክ አሁን ባሳያችሁ መንገድ ተረዱት እሺ ሌላው ቴክስታችሁ ላይ አክቲቪቲ አለ which of the following are redox reaction አሁን እዚህ ጋር በቀላሉ ባይናችን አይተን የምንለይበት ቴክኒክ ነው የምንጠቀመው ምክንያቱም ኮንሰፕቱን አሳይቻችኋለሁ redox reaction ምን ማለት እንደሆነ እና redox reaction ምን ማለት እንደሆነ ስለዚህ እንደዚህ አይነት ነገሮችን ኢንትራንስ ላይም ሊሆን ይችላል ለመለየት የሚጠቅማችሁ ቴክኒኮች የቅድሙ ናቸው ነን ሪዶክስ ሪአክሽን ለማለት ሪአክሽን መሆን አለበት ደብል ዲስፕሌስመንት መሆን አለበት ሪዶክስ ሪአክሽን ለመሆን ደግሞ አት ሊስት አንድ ፍሪ አተም ወይ ደግሞ አንድ ፍሪ ሞለኪዩል ወይ በሪአክታንት ወይ ፕሮዳክት ሳይድ ካለ ያ ሪአክሽን ሪዶክስ ሪአክሽን ነው ስለዚህ ኤን ዩት እስቲ ኤን በሚታይበት ሰዓት ካልሽየም እዚህ ጋር ብቻውን ነው ያለው ስለዚህ በዚህ ሪአክሽን ውስጥ በሪአክታንት ሳይድ አንድ ፍሪ አተም አለ ማለት ነው ከዛም በተጨማሪ በፕሮዳክት ሳይድ አንድ ፍሪ የሆነ ሞለኪዩል አለ ስለዚህ ይሄ እንኳን ባይኖር ይሄ ብቻ በመኖሩ ይሄ ምክንያት በዚህ ምክንያት ሪአክሽኑ ሪዶክስ ሪአክሽን ነው ማለት እንችላለን ብለን ማለፍ እንችላለን ቢን ደግሞ እንይ እዩ ይሄ ኮምፓውንድ ነው ይሄም ኮምፓውንድ ነው
كومباوند ና ኮምፓውንድ ሪአክት አድርገው ሁለት የተለያዩ ኮምፓውንዶችን ሰጥተው ነው ስለዚህ ይሄ ሪአክሽን ደብል ዲስፕሌስመንት ነው ማለት ነው ምንም አይነት በሪአክታንትም ሆነ በፕሮዳክት ሳይድ ፍሪ የሆነ አተምም ሆነ ሞለኪውል የለም ስለዚህ ይሄ ሪአክሽን ሪዶክስ ሪአክሽን ነው ነን ሪዶክስ ሪአክሽን ነው ማለት ነው ሲንም ይዩ አተም ነው ኮምፓውንድ ነው ኮምፓውንድ ነው እዚህም ጋር ሁለት የተለያዩ ኮምፓውንዶችን ነው የሰጠን ስለዚህ ደብል ዲስፕሌስመንት ነው ማለት ነው ደብል ዲስፕሌስመንት ኮድ ደግሞ ምንድነው ነን ሪዶክስ ሪአክሽን ነው ከዛ በተጨማሪ አንድ የምትለዩበት መንገድ ፍሪ ሞለኪውል ሆነ ፍሪ አተም የለም እዚህ ውስጥ ሁሉም ኮምፓውንድ በኮምፓውንድ ነው ተጣምሮ ያለው ስለዚህ ፍሪ አተም የለም ሶ ፍሪ አተም ከሌለ ወይ ደግሞ ፍሪ ሞለኪውል ከሌለ ባንድ ሪአክሽን ውስጥ ነን ሪዶክስ ሪአክሽን ነው ማለት ነው ስለዚህ በዚህ መንገድ መለየት ትችላላችሁ ሌላው ተማሪዎች በዚህኛው ፓርት ስር የምናየው ስለ ኦክሲዴሽን ነምበር እንዴት አድርገን ካልኩሌት እናረጋለን የሚለውን ነው እንዲሁም ደግሞ አንድን ኦክሲዴሽን ነምበር ዲተርማይን ለማድረግ የምንከተላቸው ህጎች አሉ ሶ እነሱ ህጎች ደግሞ ምንድናቸው የሚለውን አሳያችኋለሁ እነዚህ ህጎች በአሁን በአዲሱ ካሪኩለም ውስጥ የሉም ግን ጥያቄዎች አሉ ኦክሲዴሽን ነምበርን ካልኩሌት አድርጉ የሚል ጥያቄ አለ ስለዚህ ይሄ ነገር ብታቁ ይጠቅማችኋል ማለት ነው እንዲሁም ታች ግሬድ ላይ ተምራችሁት መታችኋል ተብሎ ስለሚታሰብ ኦክሲዴሽን ነምበር እንዴት እንደሚፈለግ ማውቁ በጣም ጥሩ ነው ማለት ነው እሺ እንግዲህ ኦክሲዴሽን ነምበርን ካልኩሌት ከማድረጋችን በፊት የምንከተላቸው ህጎችን እናያለን ቤዚካሊ 8 የሆኑ ህጎች አሉ በጣም ቀላል ናቸው እንያቸው The oxidation state of free atom or molecule is zero. የመጀመሪያው ህግ ነው። የአንድ free atom ወይ ደግሞ molecule oxidation number ወይ ደግሞ oxidation state zero ነው ብያለሁ። ይሄ ነው የመጀመሪያው ህግ። ይሄን ሲል ምን ማለት ነው? በአንድ በሰዓቱ ሪአክሽን ውስጥ ለምሳሌ ሶዲየም አየን ፕላስ ክሎር አንድ ኤሌክትሮን ሉዝ አረገ። አሁን ሶዲየም እዚህ ጋር ብቻውን ነው ያለው ስለዚህ ፍሪ አተም ነው ማለት ነው ፍሪ አተም ነው ስለዚህ ፍሪ አተም ስለሆነ ደግሞ ሶዲየም ኦክሲዴሽን ነምበሩ ስንት ነው ማለት ነው 0 ነው የምታስቀምጡ 0 ነው የምታስቀምጡ ማለት ነው ሌላው ደግሞ ለምሳሌ ቅድም ያየነው ሪአክሽን ውስጥ ብንሄድ አሁን በዚህ በተሰጣችሁ ሪአክሽን ውስጥ በዚህ ለምሳሌ በኤ ውስጥ የካልሺየም ኦክሲዴሽን ነምበር ስንት ነው ብትባሉ ካልሺየም እዚህ ጋር ፍሪ አተም ነው ስለዚህ ኦክሲዴሽን ነምበሩ ደግሞ የመጀመሪያው ህግ ምን ብሎናል ፍሪ አተም ወይ ደግሞ ፍሪ ሞለኪውል ኦክሲዴሽን ነምበሩ 0 ነው ብለናል ስለዚህ 0 ነው ማለት ነው እንዲሁም ደግሞ የሃይድሮጂን ስንት ነው ብትባሉ ሃይድሮጂን እዚህ ጋር ምን ነው ብቻውን ነው ያለው ፍሪ ሞለኪውል ነው ስለዚህ ኦክሲዴሽን ነምበሩ ምንድነው 0 ነው ማለት ነው ሶ የመጀመሪያው ህግ የሚለን ይሄንን ነው እሺ ሁለተኛው ህግ ደግሞ የሚለን ምንድነው ዘ ኦክሲዴሽን ነምበር ኦፍ አየን consisting of single atom is the charge on the ion ሁለተኛው ህግ ደግሞ ምን እንደሚላል አንድ single atom in ion form ካለ oxidation numberው ከአየኑ ጋር እኩል ነው ይላል ነው ያ ማለት ለምሳሌ እዚህ ጋር sodium ion አሁን እዚህ ጋር single atom ነው ብቻውን ነው ያለው ነገር ግን ይሄ neutral atom አይደለም in ion form ነው ያለው so የኦክሲዴሽን ሁለተኛው ህግ ደግሞ የሚለን አንድ ሲንግል አተም በአይን መልክ ካለ ኦክሲዴሽን ነምበሩ ከአይኑ ጋር እኩል ነው ይላል ነው ስለዚህ የዚህ ኦክሲዴሽን ነምበር ፕላስ 1 ጋር እኩል ነው ከቻርጁ ጋር እኩል ነው ማለት ነው ሌላው ለምሳሌ ማግኒዥየም 2 ፕላስ 2 ኤሌክትሮን ማግኒዥየም ቢ አሁን እዚህ ጋር የማግኒዥየም ኦክሲዴሽን ነምበር ስንት ነው ከተባላችሁ ከአይኑ ጋር እኩል ነው የምትሉት ፕላስ 2 ነው ብላችሁ ነው የምታልፉት ማለት ነው በአይን ፎርም ካለ የመጀመሪያ ሁለተኛው ህግ ነው የሚለው ሶስተኛው ህግ ደግሞ እንደሚለው ዘ ኦክሲዴሽን ስቴት ኦፍ አልካሊ ሜታልስ ኤንድ አልካላይን ኤርዝ ሜታልስ ኢን ኤ ኮምፓውንድ ኢዝ ፕላስ 1 ኤንድ ፕላስ 2 በፔሪዮዲክ ቴብል ውስጥ ግሩፕ 1 እና ግሩፕ 2 የሚጠሩበት ስም አለ ግሩፕ 1 ውስጥ ያሉ ሜታሎች በሙሉ አልካሊ ሜታል ተብሎ ይጠራሉ ግሩፕ 2 ውስጥ ያሉ ሜታሎች በሙሉ ደግሞ አልካላይን ኤርዝ ሜታል ተብለው ይጠራሉ ሶ የነዚህ የግሩፕ 1 እና የግሩፕ 2 ኤሌመንቶች በኮምፓውንድ ፎርም በሚመጡ ጊዜ ኦክሲዴሽን ነምበራቸው ከግሩፕ ነምበራቸው ጋር እኩል ነው ይላልን ነው ያ ማለት አልካሊ ሜታል ለምሳሌ ሶዲየም ክሎራይድ ይሄ በኮምፓውንድ ፎርም ነው ነገር ግን ሶዲየም አሁን ምንድነው አልካሊ ሜታል ነው አይደል ስለዚህ በዚህ ኮምፓውንድ ውስጥ የሶዲየም ኦክሲዴሽን ነምበር ስንት ነው ከተባላችሁ ከግሩፕ ነምበሩ ጋር እኩል ነው ፕላስ 1 ነው ማለት ነው ሌላ አልካላይን ኤርዝ ሜታል ደግሞ ቢሆን ለምሳሌ
ماغنيزيوم اوكسايد بيون ماغنيزيوم اهو جروب 2 نو يا مات الكالين ايرز ميتال تبلو يمتارو سو الكالين ايرز ميتالوش دمو بكومباوند فورم بنيتو غزي بزا كومباوند است اوكسيديشن نمبراچو بلس 2 نو مات سلازي اون ماغنيزيوم اوكسايد بزي بماغنيزيوم اوكسايد است ماغنيزيوم سنتر نو بتبارو بلس 2 نو بتلوت معناتو ثلاثنيا حجي نو اراتنيا حجي دگمو the oxidation state of oxygen in most compound is minus 2 ya oxygen oxidation number ba abzanyaw compoundoch ust minus 2 no exceptionoch gin allut lemisale compoundu peroxide kahone minus 1 no superoxide kahone minus 1 over 2 no difluoride kahone plus 2 no ስለዚህ ለምሳሌ ዳይፍሎራይድ ስንል OF2 ያው ኦክሲጅን ዳይፍሎራይድ ነው እንደዚህ አይነት ኮምፓውንድ ውስጥ የኦክሲጅን ኦክሲዴሽን ነምበር ስንት ነው ከተባላችሁ +2 እንታረጉት ማለት ነው ሌላ በፔሮክሳይድ ሲሆንስ ፔሮክሳይድ የሆነ ኮምፓውንድ ሲሆን ለምሳሌ ሃይድሮጂን ፔሮክሳይድ ሃይድሮጂን ፔሮክሳይድ ሲባል በዚህ ውስጥ በዚህ ኮምፓውንድ ውስጥ ይሄ ፔሮክሳይድ ነው ስለዚህ ህጉ ደግሞ ምን ይያላችሁ ነው በፔሮክሳይድ ውስጥ የኦክሲጅን ኦክሲዴሽን ነምበር -1 ነው ያለው ስለዚህ -1 ብላችሁ አስቀምጣላችሁ ማለት ሱፐር ኦክሳይድ ሲሆንም እንደዛ ሱፐር ኦክሳይድ ሲሆንም እንደዛ ለምሳሌ አሁን ይሄ እንደዚህ ሲሆን ይሄ አሁን ፖታሲየም ሱፐር ኦክሳይድ ተብሎ ነው የሚነበበው እንጂ ፖታሲየም ኦክሳይድ እንደዚህ ነው ትክክለኛው ይሄ በዚህ ውስጥ አሁን የኦክሲጅን ኦክሲዴሽን ነምበር ስንት ነው ከተባላችሁ -2 ነው የምትሉት ምክንያቱም ይሄ ኖርማል ኦክሳይድ ፎርም ስለሆነ ይሄኛው ግን ምንድነው ሲነበብ ፖታሲየም ሱፐር ኦክሳይድ ነው ሱፐር ኦክሳይድ ነው ይባላል ስለዚህ በዚህ ውስጥ የኦክሲጅን ኦክሲዴሽን ነምበር -1 ኦቨር 2 ነው ማለት ነው -1 ኦቨር 2 ነው የምትሉት እዚህ ከነዚህ ውጪ ከሆነ ግን ከፔሮክሳይድ ከሱፐር ኦክሳይድ ከዳይፍሎራይድ ውጪ ከሆነ ግን የኦክሲጅን ኦክሲዴሽን ነምበሩ -2 ነው ማለት ነው። አምስተኛው ህግ ደግሞ ምን እንደሚላቸው the oxidation state of hydrogen in metal hydride is -1 while in other compound is +1 ሌላው ተማሪዎች የሃይድሮጂን ኦክሲዴሽን ነምበር በሜታል ሃይድራይድ ውስጥ ኮምፓውንዱ ሜታል ሃይድራይድ ከሆነ -1 ነው። አሁን እዚህ ጋር ሜታል ሃይድራይድ የምንለው ምን አይነት ኮምፓውንድ ነው ካላችሁኝ ሃይድሮጂን እና ሜታል እና ሃይድሮጂን አንድ ላይ ሲመጡ ከመጡ ሜታል ሃይድራይድ እና ለምሳሌ ሶዲየም ሃይድራይድ እንደዚህ ቢሆን አሁን ይሄ ኮምፓውንድ ሜታል ሃይድራይድ ነው ምን ነው ምክንያቱም ሜታል አለ ሃይድሮጂን አለ ሶ ሲነበብ ይሄ ምንድነው ሶዲየም ሃይድራይድ ነው ተብሎ ነው የሚነበበው ስለዚህ በእንደዚህ አይነት ኮምፓውንድ ውስጥ የሃይድሮጂን ኦክሲዴሽን ነምበር -1 ነው ከሜታል ሃይድራይድ ውጪ በሆነ ኮምፓውንድ ውስጥ ግን የሃይድሮጂን ኦክሲዴሽን ነምበር ሁሉ ጊዜ +1 ነው። ለምሳሌ H2O ይሄ ምንድነው? ወተር ነው። ይሄ ኮምፓውንድ አሁን ሜታል ሃይድራይድ አይደለም። ስለዚህ የሃይድሮጂን ኦክሲዴሽን ነምበር ስንት ነው ከተባላችሁ +1 ነው የምትሉት ማለት ነው። ሰባተኛው ይቅርታ ስድስተኛው ህግ the oxidation state of halogen in metal halides and hydrogen halide is -1 ሌላው ደግሞ ስድስተኛው ህግ ምን እንደሚለን ስለ ሃሎጂኖች ነው ሃሎጂኖች ማለት የምንላቸው ግሩፕ 7 ኤሌመንቶችን ነው አሁን ግሩፕ 1ን አልካሊ ሜታል አላቸው ግሩፕ 2ን ደግሞ አልካላይን ኤርዝ ሜታል ተብሎ ነው የሚታወቁ ብለናል ልክ እንደዛው ግሩፕ 7 ኤሌመንቶች ምን ተብሎ ይጠራሉ ሃሎጂን ብለን እንጠራቸዋለን ማለት ነው በሌላ ስማቸው ስለዚህ ሃሎጂን ሲባል ስለ ግሩፕ 7 ኤሌመንቶች ያወራ ነው ማለት ነው ስለነ ክሎሪን ፍሎሪን አዮዲን የተወራ ነው ማለት ነው ሶ የነዚህ ኦክሲዴሽን ነምበር በሜታል ሃላይድ ውስጥ አሁን ሜታል ሃላይድ ምንድነው ካላችሁ ሜታልና ሃላይዶች ሃላይድ ማለት ሃሎጂኖች እንደማለት ነው ስለዚህ አንድ ቀደም ሜታል ሃይድራይድ ስንል የምንለው ምን አይነት ኮምፓውንድ ነው ብለናል ሃይድሮጂንና ሜታሎች አንድ ላይ ተጣምረው ሲመጡ በኮምፓውንድ ፎርም ሲመጡ ብለናል ሜታል ሃላይድ ምንላቸውም ደግሞ ሃላይዶች ከሜታሎች ጋር አለ አንድ ላይ ሲመጡ ለምሳሌ ሶዲየም ክሎራይድ አሁን ይሄ ሜታል ሃላይድ ነው የምንለው ይሄን ኮምፓውንድ ምክንያቱም ሃሎጂኖች ወይ ደግሞ ሃላይዶች ከሜታል ጋር አንድ ላይ መጥተዋል በኮምፓውንድ ፎርም
سلازي بندزي عينت كومباوندوست يا هالايدوش اوكسيديشن نمبر ماينس 1 هالايدو ما نون تيغا كلورايد ما دل سلازي بزي كومباوندوست يا كلورايد اوكسيديشن نمبر ماينس 1 معناتها كميتال هالايدوش بتچماري دغمو هيدروجين هالايد منلاچو مال هيدروجين هالايد معنات هالايدوچنا هيدروجين اند لاي سيمتو معناتها يا مات لمثالي هيدروكلوريك اسيد اهم هي هيدروجين هالايد نو منلاچو لمن قالاچو هيدروجين مالا كلورايد مالا عند لاي سيمتو انزين هيدروجين هالايد نلاچو مالا سلازي بزي كومباوند است يا هيدروجين يا هالوجين وي دمو يا هالايدو اور جروب 7 نو يا جروب 7 نو اليمنت اوكسيديشن نمبر سنت نو كتبالاچو ماينس 1 نو معناتو سبعتنياو حق ذا الجبريك سام اوف اوكسيديشن نمبر ان نيوترال كومباوند ماست بي 0 In polyatomic ion, the sum must be equal to the ion charge. ايه دقمو مني يالن نو؟ سباتن يهوك مني يالن نو تماريوش يأند neutral compound يأكسيد ياتك علي يأكمباوندو algebraic sum equal to zero نو مالت لمسالي sulfuric acid بتبالو and just the hydrogen بكت دموچو هج مسارت يا هيدرو اون هي مندنو ميثال هايدرايد نو عدل يقرطا ميثال هايدرايد عدلم سو يا هيدروجين اوكسيديشن نمبر كميثال هايدرايد وچي مندنو بلس 1 نو بلنال ميثال هايدرايد كونا ماينس 1 نو سلازي ازي غار بلس 1 نو معناتنا مندنو مكنياتوم ايي كومباوند ميثال هايدرايد سلالونا ليلاو ايي سالفر نو اكس نبلو هينن اناقو من نبلنا يزين كالكوليت ارغو يتبالاچو نو بزي كومباوند است يا سالفر اوكسيديشن نمبر تتأيقاتشو النبال يو أكسجين دمو كداي فلورايد كسوبر أكسايد كبير أكسايد وجي لالة كومباوند أكسيديشن نبرو ماينس تو سلازي ماينس تو يارغالو أهن سالفري كسيد نيوترال آثم نو سو يزي الجيبريك سامسيل من مالت نو أهن زيگار پلاس وان اللا زيگار سنتها روجين اللا هلت تال سو هلت سي بازا با عند تارغالا 2 times 1 پلاس سن سالفر اللا زيوس عند سالفر عند سالفر سي بازا با X 1x አራት ኦክሲጅን አለ አራት ሲባዛ በማይነስ 2 ማይነስ 8 ኢኳል ቱ አድርጋችሁ 0 ነው የምታስቀምጡት ነው 0 የምታስቀምጡት ኮምፓውንዱ ምን ሲሆን ነው ኒውትራል ኮምፓውንድ ሲሆን አሁን ይሄ ኒውትራል ኮምፓውንድ ነው ፖሊ አተሚክ አይን ሲሆን ደግሞ አልጀብሪክ ሰሙ ከአይኑ ከአይን ቻርጁ ጋር እኩል ነው ያ ማለት ለምሳሌ ካርቦኔት ካርቦኔት አሁን እንዴት ነው እንደዚህ አይደል አሁን እንደዚህ አይነት ኮምፓውንድ በሚመጣበት ጊዜ ለምሳሌ በዚህ ኮምፓውንድ ውስጥ የሳልፈር የካርበንን ፈልጉ ከተባላችሁ ኤክስ ታረጋላችሁ የኦክሲጅን ኦክሲዴሽን ነምበር ማይነስ 2 ነው ስለዚህ አንድ ካርበን ነው ያለው 1 times x x 3 ኦክሲጅን አለ 3 ሲባዛ በማይነስ 2 3 ሲባዛ በማይነስ 2 ማይነስ 6 ኢኳል ቱ አድርጋችሁ የምታስቀምጡት ከቻርጁ ጋር ነው ያላችሁ ነው ደግሞ አሁን ይሄ አተም ኒውትራል አተም አይደለም ምክንያቱም ቻርጅ አለው አይን ፎርም ነው ቀደም ሳልፈሪክ አሲድ ኒውትራል ነው ያልኩት ምንም አይነት ቻርጅ ስለሌለው ነው ላይ ላይ አሁን ግን ይሄ ኮምፓውንድ ላይ ግን ቻርጅ አለ ስለዚህ አልጀብሪክ ሰሙ ኢኳል ቱ ከቻርጁ ጋር እኩል ነው ነው ማይነስ 2 አርጋችሁ ነው ካልኩሌት የምታረጉት እዚህ ጋር ማይነስ 3 ካለ እዚህ ጋርም ማይነስ 3 ነው የምታረጉት ማለት ነው እንጂ አንዳንድ ተማሪዎች ይሄ እንደዚህ ብሎ ሲመጣ ይሄ ማይነስ 2 ራሱ የኦክሲጅን ኦክሲዴሽን ነምበር የሚመስላችኋላችሁ ስህተት ነው እንደዛ አይደለም የኮምፓውንዱ ነው እሺ አሁን ቴክስታችሁም ላይ ኦክሲዴሽን ነምበርን ካልኩሌት አድርጉ የሚል ነገር አለ ስለዚህ ኦክሲዴሽን ነምበር እንዴት ነው ካልኩሌት የምናረጋው በአይን ፎርም ሲሆንና በኒውትራል ሲሆን የሚለውን አሁን እዚህ ጋር ይያልን ያለው በዚህ ኮምፓውንድ ውስጥ የካርበን ኦክሲዴሽን ነምበር ስንት ነው ይያላችሁ ያለው ስለዚህ በዚህ ጊዜ ምን ታረጋላችሁ ኮምፓውንዱን እንደገና ጽፋላችሁ ከዛን የያንዳንዱን አሳይን ታረጋላችሁ ፈልጉ ለተባላችሁት x ነው የምታረጉት ለምሳሌ ካርበንን ፈልግ ነው ተባልኩት ካርበን ላይ ሄጄ x አስቀምጣለሁ ከዛ የኦክሲጅን ደግሞ ኦክሲዴሽን ነምበሩ በአብዛኛው ኮምፓውንድ ውስጥ ማይነስ 2 ነው ከሱፐር ኦክሳይድ ከምናምን ውጪ ማለት ነው ህጉም የሃይድሮጅንም ከሜታል ሃይድራይድ ውጪ ፕላስ 1 ነው አሁን ይሄ አተም ደግሞ ኒውትራል አተም ነው በኋላ ላይ ኢኳል ቱ 0 ነው ብዬ ማስቀምጣው ሶ ምን በማረገው ፕላስ 1 ፕላስ 2x ማይነስ 8 ነው የሚሆነው ምክንያቱም አንድ ይቅርታ እዚህ ጋር ይሄ ፕላስ 2 ነው ምክንያቱም ሁለት ሲባዛ በፕላስ 1 ነው አይደል ስለዚህ ፕላስ 2 ነው የሚመጣው እዚህ ውስጥ ሁለት ካርበን አለ
ሁለት ሲባዛ በx 2x ይሆናል አራት ኦክሲጅን አለ ይሁን አንድ ኦክሲጅን ደግሞ ማይነስ 2 ነው ስለዚህ ማይነስ 8 ማለት ኢኳል ቱ 0 ነው ማስቀምጠው 0 ያልኩበት ይሄ አተም ኒውትራል ስለሆነ ነው ስለዚህ 2 ማይነስ 8 ማይነስ 6 ነው አይደል ሶ 2x ማይነስ 6 ኢኳል ቱ 0 ሶ 6 ነው ወደዚህ ያሳልፈዋለሁ 2x ኢዝ ኢኳል ቱ ፕላስ 6 ይሆናል ሶ በ2 አንድ ባይ 2 3 x is equal to ስንት ማለት ነው ፕላስ 3 ሆነ ማለት ነው ስለዚህ በዚህ ኮምፓውንድ ውስጥ የካርበን ኦክሲዴሽን ነምበር ፕላስ 3 ነው ማለት ነው እሺ በአይን መልክ ደግሞ እንስራ NH4 አይን ሲሆን አሁን ተማርሽ ቀደም እንደነገርኳችሁ ይሄ ፕላስ 1 ማለት የሃይድሮጅን ኦክሲዴሽን ነምበር አይደለም ያጠቃላይ የኮምፓውንዱ ነው ይሄ ነገር እንዳያሳሳችሁ ከፈለጋችሁ NH4 አድርጋችሁ ፕላስ አድርጋችሁ መጻፍ ትችላላችሁ ስለዚህ በዚህ ውስጥ የናይትሮጅን ነው ይጠይቃችሁ ያላችሁት ሶ እዚህ ጋር ልጻፈው NH4+ ነው በዚህ ውስጥ የናይትሮጅን ስንት ነው የተባልኩት x አረጋለሁ እዚህ ጋር ይሄ ደግሞ -1 ነው ይቅርታ +1 ነው የሃይድሮጅን ስለዚህ አሁን እፈልጋለሁ ማለት ነው አንድ ናይትሮጅን ያለው አንድ ሲባዛ በx x አራት ሃይድሮጅን አለ አራት ሲባዛ በ+1 +4 ኢኳል ቱ አድርጌ ከቻርጁ ጋር ነው እኩል አሁን እንደቀደሙ 0 አላረጋም ምክንያቱም ይሄ ቻርጅ አለ +1 ነው አይደል +1 አረጋለሁ ከዛ x = +1 ይሄ ወደዚህ ሻርፍ እንደሚሆነው ማይነስ አይደል -4 ስንት ይሆናል -3 ስለዚህ በዚህ ኮምፓውንድ ውስጥ የናይትሮጅን ኦክሲዴሽን ነምበር ስንት ነው ማለት ነው -3 ነው ማለት ነው እሺ አናይን ሲሆንስ አናይን ሲሆን ደግሞ አሁን እቺ አናይን ማለት እቺ ኔጌቲቭ ስትሆን ማለት ነው በዚህ ውስጥ አሁን የክሎራይድን ፈልጉ ነው የተባላችሁ አሁን x ታረጋላችሁ የኦክሲጅን ደግሞ ስንት ነው -2 አሁን ስንት ክሎሪን ያለው እዚህ ውስጥ አንድ ስለዚህ 1 times x x ስንት ኦክሲጅን አለ አራት ኦክሲጅን አንድ ኦክሲጅን ኦክሲዴሽን ነበር ስንት ነው -2 ስለዚህ -2 times 4 -8 equal to አድርጌ ስንት ነው ማስቀምጠው እዚህ ጋር አንድ አንድ ኔጌቲቭ ቻርጅ ነው አለ ያለው ኔጌቲቭ 1 አረጋለሁ ማለት ነው ሶ x is equal to ይሄ -8 ወደዚህ ሻልፍ ፖዚቲቭ ነው የሚሆነው -1 plus 8 ይሆናል ሶ x እንት ነው ማለት ነው ፕላስ 7 ነው ማለት ነው ሶ በዚህ ኮምፓውንድ ውስጥ የክሎሪን ኦክሲዴሽን ነምበር ፕላስ 7 ነው ማለት ነው ሶ እናንተ ደግሞ አክቲቪቲ ላይ ያለውን ይሄንን በዚህ ባሳያዋችሁ መንገድ ትሰራላችሁ ማለት ነው እንግዲህ ተማሪዎች የዛሬውን ፓርት 1 ዩኒት 2 ፓርት 1 በዚህ አጠናቀናል አብራችሁ የነበርኩት ታምራት ነኝ እጅግ አድርጌ አመሰግናለሁ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ ቪዲዮአችንን ላይክ ሼር ማድረግ እንዳትረሱ